የሳምንቱ የአርብ ቀን ድስኩራችን ይህ ነው እስልምና ማለት ይሆናል። ምስጋና ሁሉ በተከበረው መጽሐፉ ومن أحسن دينا ممن أسلم وجهه لله ومحسن واتبع ملة إبراهيم حنيفا واتخذ الله إبراهيم خليلا لألولا علمات جيتا على الله قبعه ترقمم رسوم الكام سريونو في تلال الله كسد أن إبراهيم من قد تتنيا سيون كتكتل سوي بلتعيمان تويا مارمانو አላህም ኢብራሂምን ፍጹም ወዳጅ አድርጎ ያዘ ማለት ነው። ብቸኛ ከሆነው ለሱም አጋር ከሌለው ከታላቁ አላህ በስተቀር ሌላ በትክክል የሚገዙት በአለመኖሩ መሰክራለሁ። እንዲሁም ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ ባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ በርሳቸው በቤተሰቦቻቸው ባልደረቦቻቸውና እስካላተ ቂያማም በመልካሙ መንገድ ለተከተሏቸው መምናን ሁሉ አዝነትህ ሰላምህና በረከትህ ይውረድ። ከዚህም በመቀጠል እውነተኛ እስልምና ማለት ለአላህ አዘ ወጀለ ሙሉ በሙሉ እጅ መስጠት በሱ መታዘዝና መገዛት ነው። እንዲሁም እስልምና ማለት የአላህ መልእክተኛ ሰይድና መሐመድ አለይሂ ሰላቱ ወሰላምን መውደድ መከተልና አሳቸውንም አርአያ ማድረግ ነው። አሁንም እስልምና ማለት መልካም ምግባር ለሱ መገዛት ለሱም ራስን ዝቅ ማድረግ መንፈሰ መልካም መሆን ከሁሉም ሰዎች ጋር ያለው እንቅስቃሴ ፈካ ባለፊት መሆን አዝነትና ረራህ ማሳየት ዓለምን መገንባትና ማነስ ስልጣኔን ማልማትና ማስፋፋት ነው። እስልምና ተከታዮቹ በርጋታም ሆነ በእንቅስቃሴ እንዲሁም በማንኛውም ጊዜያቸው ጎልቶ የሚታይ የህይወት ስርዓት መሆኑን የእምነቱ ሊቆች ይጠቁማሉ። እስልምና እምነት ነገሮች ወይንም የእስልምና እምነት ነገሮችን እንድናሻሽልና እንድናድስ በዚህች ዓለም ሆነ ለመጪው ዓለም የሚጠቅሙ ልማቶችን እንድናከናውን የሚያዝ እንጂ በሃይማኖት ስም እንድናፈርስ የሚያዝ ሃይማኖት አይደለም። እምነቱ ራህ ሰላምና ጸጥታ እንዲሁም ሰላም ላይ ዓለማችን ክፍል እንዲሰፍን የሚሰብክ እምነት ነው። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው ወነቻው አንቀጽ አስፍሮት እናገኛለን። መሐመድ ወይ ዓለማትም እዝነት አድርገን እንጂ አላክንም። በጅብሪል ሐዲስ የሰፈሩት የእስልምና ማዕዘናት የሚመራመር ሰው እነዚህ ማዕዘናት ቀንዮናን ሰው ገምባት ረገድ ታላቅ ሚና ያላቸው መሆኑን በትክክል ሊገነዘብ ይችላል። ጅብሪል ካላታታ አንድ ቀን ወደ ነብያችን አለይሂ ሰላቱ ወሰላም በመምጣት መሐመድ ሆይ እስኪ ስለ እስልምና ንገረኝ አለና ጠየቃቸው። እሳቸውም እስልምና ብሎ ማለት ከአላህ በስተቀር በእውነት የሚገዙት አምላክ የለም እንዲሁም መሐመድ የአላህ መልእክተኛ ነው ብሎ መመስከር ስግደት እንደምን ተጠብቆ ማድረስ ዘካን መስጠት ረመዳንን ወር መጾም ወደዚያ ማድረስ የሚችል ከሆነ ደግሞ የሐጅን ስራ ማድረስ ነው በማለት መለሱለት። አንድ ሰው አላህ ጋር የሌለው ብቸኛ ፈጣሪ መሆኑን ሲድንና ወይንም ሰይድና መሐመድ አለይሂ ሰላቱ ወሰላም ሱባሪያና መልእክተኛ መሆናቸውን ሲገነዘብ ለአላህ በመታዘዝና እሱ መላ ተግባራቱን የሚቆጣጠር መሆኑን በእርግጠኝነት አምኖ ትዕዛዙን ሙሉ በሙሉ ይፈጽማል። ከከለከለውም ነገር አጥብቆ ይርቃል። ሰው ከመተላለፍ ወይንም ወሰን ከመተላለፍ ይታቀባል። ታዘዘውን ነገር ከመፈጸም አይቦዝንም። እንዲሁም የሱ ያልሆነን መብት ለማግኘት አይሞክርም። ይህምን ነብያችን አለይሂ ሰላቱ ወሰላም ከተለ ያለባቸው ነገሮች ማሳመር ይጥራል። እሳቸው ያደረጉት እንደነበር ሰዎች ጋር ያለው እንቅስቃሴም እንደዙ በለዘብተኝነት በእዝነትና በረራህ ራስን ዝቅ በማድረግ በለዘብተኝነት የታነጸ ለማድረግ ጥረት ያደርጋል። በእስልምና ማዕዘናት ዋና የሆነው ስግደት ካጸያፊና ከተጠላ ነገር በመከልከልና በአላህ መንገድ ቀጥ ብሎ እንዲቆይና ይህንንም ተግባር ዘወትር እንዲፈጽም በአንድ ባሪያ ላይ ያለው ወጥቅም እጅግ በጣም ከፍተኛ ነው። ያን ጊዜም ማንኛውም ሙስሊም ባሪያ
መንፈሱንም ሆነ በሰዎች መካከል ያለውን እንቅስቃሴ ተስተካከለ በማድረግ በሰላም የመኖር መብት ይኖረዋል ወይንም እድል ይኖረዋል። ይህንን ጉዳይ ታላቁ አላህ ትርጉሙ የምትከተለው ሆነቸው አንቀጹ አስፍሮት እናገኛለን። ከመጽሐፍ ወደ አንተ የተወረደውን አንብብ፣ ሶላትንም ደንብን ጠብቀ ስገድ። ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና አላህንም ማውሳትን ከሁሉ ነገር በላጭ ነው። አላህም የምትሰሩትን ሁሉ ያውቃል። ዘካንም መስጠት በእምነትና ከሰብአዊነት አንጻር ያለው ፋይዳ በጣም ከፍተኛ ነው። እሱ መንፈስን በቁሳቁስ ያላት ጋር ትስስር ከፍተኛ እንዳይሆን ያግዛል። በዚህም አንድ ሰው ገንዘብ ወደ አንድ ነገር መድረሻ መሳሪያ እንጂ እሱ ራሱ መዳረሻ አለመሆኑን ይገነዘባል። ዘካን መስጠት ወደ ትብብር መተዛዘንና የሌሎችን ስሜት ወደ መገንዘብ የሚያደርስ በር ነው። እውነተኛ ሙስሊምም ማህበረሰቡ ራስ ወዳድነትም ሆነ አሉባልታዊነት የለበትም። ይህም ማለትም ሃይማኖታችን የስጦታ ችሮታ የመስዋዕትነት የመበጀት ሰዎችን ከራስ የማያስቀድም ሃይማኖት ሲሆን ለእኔ ብቻ ማለትን ገብጋባነትን ሳምታምነትንና ሌሎችንም እንደዚሁ አሉታዊ ነገሮች አጥብቆ ይዋጋል። ምእምናን ገራገር ቸርና ለጋስ ሊሆኑ ይገባል። አላህ ሱብሓነሁ ወተዓላ ይህን ጉዳይ በሚከተለው አንቀጽ አስፍሮት እናገኛለን። እነዚያም ከፊታቸው አገሪቱ መኖሪያ ያደረጉት እምነትንም የለመዱት ወደ እነርሱ የተሰደዱትን ሰዎች ይወዳሉ። ስደተኞቹም ከሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙም። በእነርሱ ላይ ችግር ቢኖርባቸውም እንኳ በነፍሶቻቸው ላይ ሌላውን ይመርጣሉ። የነፍሱንም ንፍገት የሚጠበቅ ሰው እነዚያ እነሱ ምኞታቸውን አግኝተዋል የሚያገኙ ናቸው። ጾም እንደዚሁ የሙስሊምን መልካም ምግባር በማስተካከል የሚጫወተው ሚና ከፍተኛ መሆኑን የእምነቱ ሊቆች ይጠቁማሉ። መልካም ምግባሩ ሲስተካከል አላህ አዘ ወጀለን ዘወትር የሚሰራውን ሁሉ የሚቆጣጠር መሆኑን ባለመዘንጋት መንፈሱን በትዕግስትና መከራን በመቻል ሊገራት ይችላል። አላህን ከሚያስቆጣ ነገር ከፍ እንድትል ያደርጋታል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ጾም ጠባቂ ነው። አንዳችሁ ጾም በሚይዝበት ቀን ጽያፍ ከላይናገር ድምፁንም ከፍ አያድርግ። አንድ ሰው ቢሳደበውና ሊታገለው ቢመጣ እኔ ጾም ያዝኩ ሰው ነኝ ይበል። እንዲሁም በሌላ ሀዲስ እንዲህ ብለዋል፣ የሐሰት ቃልና በሐሰት መስራትን ያልተወ ሰው ለአላህ የእሱ ምግብና መጠጥ መተው አያስፈልገውም። ሀጅ ስራን ከማከናወኑ በፊት በሚያከናውንበት ወቅትና ከፈጸመውን በኋላ የሥነ ምግባርና የሥርዓት ግዴታ የሚጠይቅ ታላቅ የሆነ ግዴታ ነው። ይህንን ጉዳይ አላህ ስብሓነ ወተዓላ ትርጉማ የምትከተለች በሆነችው አንቀጽ አስፍሮት እናገኛለን። ሀጅ ጊዜያቱ የታወቁ ወራቶች ናቸው። በእነርሱም ውስጥ ሀጅን እንዲሰራ ነፍሱን ያስገደደ ሰው ሀጅ ውስጥ ሴትም መገናኘት ማመፅ ክርክርም የለም። በጎም ሥራ የምትሰሩትን ሁሉ አላህ ያውቀዋል። ተሰነቁም፣ ከስንቅም ሁሉ በላጩ ጥንቃቄ አላህም መፍራት ነው። የአእምሮችም ባለቤቶች ሆይ ፍሩኝ፣ ቅርሳቸው አላህ ይውደድና። አቡ ሁረይራ እንዲህ ይላሉ፣ እኔ የአላህ መላእክተኛ እንዲህ ሲሉ ሰምቻለሁ፣ ሴትን ከመገናኘትና ከማመፅ ነፃ በሆነ መልኩ ሀጅን ያከናወነ ሰው እናቱ እንደወለደችው ቀን ንጹሕ ሆኖ ይመለሳል። በዚህ መልኩ ሁሉም የእስልምና ማዕዘናት በማህበረሰቡ ደግን ነገር ሰላምንና ደህንነትን በማስፈን ረገድ ሰፊ አስተዋጽኦ አላቸው። ቀጥተኛውን ሃይማኖታችንን ጠለቅ ብሎ የሚመራመር ሰው የመልካም ምግባር ሃይማኖትና ተልእኮውም ይህም መልካም ምግባር የተሟላ ማድረግ መሆኑ እንዲገነዘብ ይችላል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ እኔ የተላኩት እኮ መልካም ምግባር የተሟላ ለማድረግ ነው። እውነት ቃልን ማክበር፣ አመኔታ፣ መልካም ስራ፣ ዝምድና መቀጠል፣ ቸርነትና ለጋስነት እንዲሁም ሰዎችን መርዳት፣ አክብሮትን ማሳየት፣
ሰዎች ላይ ተንኮል ከመፈጸም መታቀብ እርዳታ የምጠይቁ ሰዎችን ማገዝ ጭንቀትን ማቃለል ለሰዎችም ሆነ ለእንስሳት ረራ ማድረግ የሚሉት ተግባራት በሚፈጸሙበት ቦታ ትክክለኛው የእስልምና ተግባራት ተፈጽሟል ይላሉ የእምነቱ ሊቆች። የእስልምናን ስር መሰረት መዘርዘር የፈለግነ ከሆነ ተልእኮ ምስጢር ማወቅ እጅግ ታላቅ የሆነ ተግባር ነው እኮ ማለት እንችላለን። ይህንን ሁሉ ከዘመኑ አዳዲስ ነገሮች እንዲሁም አስፈላጊ ከሆኑት ነገሮች ጋር አጣጥሞ ተግባራዊ ማድረግ የሙስሊሙ ግዴታ ነው። የዘመኑ ተግዳሮቶችን ለመቋቋም ጸንፈኞች አሸባሪ ቡድኖችን ልጓም ለመግታት አፈንጋጭ ሳቦቶች እንዳይስፋፉ ለመከበብ እንዲሁም ደረቅ ግትርና ዝግነት ካላቸው አዝርቶች ከተሳሳተ ግንዛቤና ከጠባብነት ለመውጣት ከዚያም ሰፊ ቀላል በጣም ስልጣን እና በሳል ንቃት ወዳለበት ዓለም ለመግባት የህዝብና የሀገርን ጥቅም ለማስከበር ሰላም ደህንነትና ጸጥታን እንዲሁም መረጋጋትን ለማረጋገጥ ለመላ የሰው ልጅ ደስታን እውነትን ለማድረግ ወይንም ኡን ለማድረግ ሰፊ ሚና ያላቸው የላቁ የሰብአዊ እሴቶችን ማስፋፋትና አማራጭ የሌለው አንገብጋቢ ጉዳይ መሆኑ አያጠራጥርም። ማንኛውም ሙስሊም ሊያከናውነው የሚገባ ከሆነ ተቀዳሚ ግዴታ እጅጉን ሰፊና አስፈላጊ የሆነው ተግባር ደግሞ የእስልምናን ገጽታ አጉልቶ ማሳየት የሚለው ጉዳይ ነው። ይኸውም የዓለም ህዝብ ሁሉ እስልምና የሰላም እምነት ሰላም እንዲስፋፋ የሚገፋፋ ሃይማኖት መሆኑን እንዲገነዘብ ነው። ሰላም ከአላህ ባህሪ አዘል ስሞች አንደኛው ነው። ይህንን ጉዳይ ታላቁ አላህ ትርጉሙ የሚከተለው ሆነ አንቀጽ አስፍሮት እናገኛለን። እርሱ አላህ ነው፣ ያ ከእርሱ በቀር ሌላ አምላክ የሌለ ንጉሱ፣ ጉለት ሁሉ የጠራው የሰላም ባለቤት ነው። የእስልምና ሰላምታ ሰላም ነው። ይህንንም ጉዳይ አላህ ትርጉሙ በምትከተለው አንቀጽ አስፍሮት እናገኛለን። ሰላምታን ወደ እናንተ ላቀረበ ሰው ቅርቢቱን ህይወት ጥቅም በመፈለግ ሆናችሁ ወይንም ሆናችሁ ምእምን አይደለም አትበሉ። አሁንም የጀነት ሰዎች ሰላምታ የው ሰላምታ መሆኑን የሚከተለውን አንቀጽ ታላቁ አላህ አስፍሮበት እናገኛለን። መልእክትም በእነርሱ ላይ ከየደጃፉ ወደ እነሱ ይገባሉ። ሰላም ለእናንተ ይሁን፣ የምንዳ በመታገሳችሁ ነው፣ የመጨረሻውም አገር ምንዳ ታምር ምን ታምር አሏቸው። ነቢያችን አለይሂ ሰላቱ ወሰላም ይህንን ጉዳይ የሚከታተሉ ጉዳዮችን ወይንም ነገሮችን ማንኛውም ሰው ሊከታተሉ ይገባል የሚል ተግባር ወይንም ግዴታ አስፍረው እናገኛለን። የታላቁ አላህ የተከተለዋን አንቀጽ በዚህ ጉዳይ ላይ ዙሪያ አስፍሮ እናገኛለን። ጌታዬ ሆይ አንተ ሰላም ነህ፣ ሰላምም ካንተ ነው፣ በረከትህ በዛ፣ አንተ የምስጋና የማክበር ባለቤት የሆንክ ጌታ ነህ ማለት ነው። አሁንም በሌላ አንቀጽ ትርጉማ የምትከተለችው እንደዚህ ሆኖ እናገኛለን ወይንም ሰፍሮ እናገኛለን። እናንተ እያመናችሁ ሆይ ወንዶች ከወንዶች አይሳለቁ፣ ሴቶችም ከሴቶች እንደዚሁ፣ እነሱ ከእነሱ የበለጡ ሊሆን ይከጀላልና። ነፍሶቻችሁንም አታነውሩ፣ በመጥፎ ስሞችም አትጠራሩ። ከእምነት በኋላ በማመጽ ስም ክፉ ያልተጸጸታችሁ ወይንም ያልተጸጸተም ሰው እነዚያ እነርሱ ጉበዳዮች ናቸው ማለት ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ወደ ወንድሙ በቁራጭ ብረት እያመለከተ ሰው ይህ ተግባሩን እስከሚያቆም ድረስ መላእክት ይረግሙታል። ነቢያችን አለይሂ ሰላቱ ወሰላም ፊትም መምታት በፊትም ላይ እንደዚሁ ትኩሳት ማድረግን ተከላክለዋል። አንድ ቀን አንድ እንስሳ ፊቱ ላይ ተተኩሶ ባዩበት ወቅት ተኩሰውን ሰው አላህ ከእዝነቱ ያርቀው እንዳሉ ተወርቷል። ነቢያችን አለይሂ ሰላቱ ወሰላም ስለ አንዲት ቀንን ቋሚና ሌሊትን ጿሚ ወይንም ቀንን ጿሚና ሌሊትን ቋሚ ነገር ግን ጎረቤቶቿን የምታስከፋ ሴት ተጠይቀው መልስ ሲሰጡ እሷ በገሃነም ውስጥ ናት ብለዋል። ነቢያችን አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የሚያምን ጎረቤቱን አያስከፋ፣ በአላህና በመጨረሻው ቀን የሚያምን እንግዳውን ያክብር፣ በአላህና በመጨረሻው ቀን የሚያምን
ደግነገር ይናገር ወይም ዝም ይበል ይንን ቃልን ተናገርኩኝ ለኔና ለናንተም ካላ ዘንድ ምረትን ተጠብቃለሁ ወይንም ለምናለሁ ምስጋና ለዓለማቱ ጌታ ለአላህ ይገባው የነቢያትና የመልእክተኞች መጨረሻ በእውነት በነቢያችን አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸው ያላህ ሰላምና ራህየ ይወርድ ሙስሊም ወንድሞች ሆይ ነቢያችን አለይሂ ሰላቱ ወሰላም ገራገሩ የእስልምና እምነትን አስተምሮ መልካም ስነ ምግባሮቹን የላቁ ሴቶችን በባልደረቦቻቸው ልብ እንዲሰርጹ ከፍተኛ ጥረት ያደርጉ ነበር በመሆኑም በመጨረሻ እነዚያ አስተምሮች ከሁሉም ሰው ጋራ በአላህቸው ግንኙነትም ሆነ በራሳቸው የዕለት ተዕለት ኑሮ ጎልቶ የሚታዩ የህይወት ስርዓቶች ሆነዋል። ለዚህም ነው ከሳቸው አላህ ይወደድና ጃፈር ኢብኑ አቢ ጣሊብ ከአበሻው ንጉስ ነጃሺ ፊት በቆሙ ጊዜ መጀመሪያ ለማብራራት የፈለጉት እነዚህን ሴቶች ነበር። ሲያብራሩም እንደዚህ ብለዋል። አንተ ንጉስ ሆይ እኛ ታቦት የምንገዛ ነበር እንዲሁም በክት የምንበላ ዝሙት የምንፈጽም ዝምድናን የምንቆጥር ጉልበተኛንም ፈጽሞ የማናከብር ከኛ ጉልበተኛው ደካማውን የሚበላ የድንቁርና ባለቤት ሰዎች ነበር። በዚህም ላይ ያለን ዘሩን ወነተኛነቱን ታማኝነቱን ጥብቅነቱን የምናውቀው የሆነን ከኛ የሆነን መልክተኛ አላህ ወደኛ ላከ። አላህም በአንድነት እንድናመልክ እንዲሁ ንገዛው ሱም ለላ ያሉ እኛና አባቶቻችንና መልካቸው የነበሩትን ድንጋይም ይሁን ጣዖት ባዳ አምላኮችን እርግፍ አድርገን እንድንተቁ ጥሪ ያቀረበልን። በወሪያችን እውነተኞች አደራ ጠባቂዎች ዝምድና ቀጣዮች መልካም ጎረቤቶች እንድንሆን እርም ከሆኑ ነገሮች ደግሞ አጥብቀን እንድንጠይቅ ወይንም እንድንርቅ አዘዙን። ሲያፍ እንዳንናገር ሐሰት እንዳናወራ የሞት ልጅ ገንዘብ ያላግባብ እንዳንበላና ንጹሃን ወይም ትክክለኛ ኖሬ እንድናወራ አዘዙን። ከከለከሉን ነገር ለመከልከል ያዘዙንንም ነገር ለመፈጸም ታዲያ ወስነን ተቀበልናቸው። እውነተኛ ሙስሊም አይዋሽም አያታልልም አይክድምም። እውነተኛ ሙስሊም ማለት ሰዎች በመላሱም ሆነ በእጁ ተንኮል የማይጎዳ ሰው ነው። እውነተኛ ምእመን ማለት ሰዎች በደማቸው በክብራቸው በገንዘባቸውና በህይወታቸው እምነት የሚጥሉበት ሰው ነው። እውነተኛ ሙስሊም ማለት ሱደግ ነገር እንጂ ወደ ሙስሊሞችና ወደ ማንኛውም ብሔረሰብ የማይተላለፍ የሆነ ሰው ነው። እውነተኛ ሙስሊም ግልጽ በሆነ ማብራሪያ ለማስቀመጥ ብንፈልግ ነብያችን አለይሂ ሰላቱ ሰላም ከሰጡት ማብራሪያ የተሻለ መግለጫ እናገኝም። ሳቸው እንዲህ ብለዋል። ምእመናን ማን እንደሆነ ልንገራችሁ። ምእመን ማለት ሰዎች በገንዘባቸውና በህይወታቸው እምነት የጣሉበት ሰው ነው። ሙስሊም ማን እንደሆነ ልንገራችሁ። ሙስሊም ማለት ከእጁና ከምላሱ ተንኮል ሰዎች የዳኑ ሰው ነው። ታጋይ ማለት ማን እንደሆነ ልንገራችሁ። ታጋይ ማለት አላህም በመታዘዝ ቀጥ እንድትል ነፍሱን የሚታገል ሰው ነው። ሀገሩን ትቶ የተሰደደ ማን እንደሆነ ልንገራችሁ። ኃጢያትን ትቶ ወንጀልንም የተወ ሰው ነው። እስልምና ሃይማኖት ተልኮ የሰብእነት ጥበብ መቻቻል የርህራሄ እንዲሁም ሰፊነትና የለዘብተኝነት ተልኮ ነው። ይህንን ጉዳይ እንድናከናውን ነብያችን አለይሂ ሰላቱ ወሰላም አዘዋል። እነዚህን የላቁ የሆኑ አላማዎችን የሚያራምድ ሰው በትክክለኛው መንገድ ላይ ነው። እነዚህ አላማዎች የተጻረሩ ነገሮችን ደግሞ የሚያራምድ ሰው ከትክክለኛው መንገድ ይወጣ ሰው ነው። ጌታችን ሆይ ለመልካም ጠባይ ምራን። መልካም ጠባይ የሚመራ አንተ ብቻ ነህና ከመጥፎ ጠባይ ማርቀን። መጥፎ ጠባይ የሚያርቀው አንተ ብቻ ነህና ጌታችን ሆይ አገራችንን ህዝባችንን ጠብቅልን። ትክክለኛውን መንገድ ምራን። አሜን።